ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን፣ ይህ ሰሞንኛ ዝግጅታችን ነው። ሰሞንኛችን አርብ ከሰዓት በዚህ ሰዓት ማለት ነው በቀጥታ ስርጭት ወደ እናንተ ይደርሳል። በእርግጥ የሚደገምባቸው ጊዜያትም አሉ። ከሰሞንኛ ጉዳዮች ውስጥ የመረጥነውን ርዕሰ ጉዳይ ወደ እናንተ በትንታኔ የምናደርስበት ርዕሰ ጉዳይ ነው። ዛሬ የምንመለከታቸው ርዕሰ ጉዳዮች በዋናነት ከሰሞኑ የምንመለከታቸው ርዕሰ ጉዳዮች የፍትህ ስርዓት ማሻሻያ በአማራ ክልል በጠቅላይ ፍርድ ቤት ከፍተኛ ስራዎች ሲሰሩ ነበር እናስታውሳለን። በተለያዩ ዘገባዎችም ስንሰማ ነበር እና እሱን የተመለከተ በዋናነት ምን ምን ስራዎች ሊሰሩ ታቅዷል? በ2017 እንደሚታወቀው የ2017 ዓ.ም የስራ ዘመን የፍርድ ቤቶች ተጀምሯል። እሱንም የተመለከተ በስፋት እንተነትናለን። ሌላኛው ሁለተኛው ርዕሰ ጉዳያችንም አለ። የፖለቲካ ፓርቲዎች ተፎካካሪ የፖለቲካ ፓርቲዎች በሀገር አንኳር ጉዳዮች ላይ በጋራ ስለሚሰሩባቸው ሁኔታዎች እናነሳለን። ሶስተኛውና ወደ ዓለም አቀፍ የሚወስደን ርዕሰ ጉዳይ ደግሞ መካከለኛው ምስራቅን እንመለከታለን። የእስራኤልና የፍልስጤም ጉዳይ አሁን ወደ ኢራን፣ ወደ ሊባኖስ፣ ወደ ተለያዩ አካባቢዎች ግዛቱን አድማሱን እያሰፋ ነው የሚገኘው። እሱን የተመለከተ ዝግጅት መካከለኛው ምስራቅ እንግዲህ የተባበሩት መንግስታት ድርጅትን ከሰሞኑ የሚያወጣቸው ሪፖርቶች አሉ። እነሱንም በስፋት የምንቃኝ ነው የሚሆነው። ማህደር መልካም። በእነዚህ ርዕሰ ጉዳዮች ማህደር ብርሌውና ኢካስ ማስረሻ አብረናችሁ እንቆያለን። እናንተም አብራችሁን ስለምትቆዩ ከልብ እናመሰግናለን። ቆይታችንን እንድትከታተሉ ዘንድ ግብዣችን ነው። ወደ መጀመሪያው ስናልፍ ወደ ፍትህ ትራንስፎርሜሽን ይወስደናል፣ ወይም ደግሞ በፍትህ ስርዓቱ ላይ እንደ አጠቃላይ ለመለወጥ እየተሰሩ ስላሉ ስራዎች ነው የምናነሳው። አዎ፣ በስፋት እንግዲህ የፍርድ ቤቶች የ2017ን የስራ ዘመን የበለጠ ለማሳለጥ የፍርድ ቤቶችን ስራ በተለይ በህብረተሰቡ ዘንድ ነጻና ገለልተኛ የፍትህ ስርዓት ለማስፈን የፍትህ ስርዓቱንም እንግዲህ በህብረተሰቡ ዘንድ ዘልቆ ያለውን ሁኔታ የበለጠ ለማሳለጥ የሚያግዙ ስራዎች ናቸው እንግዲህ እየተሰሩ የሚገኙት። የዳኝነት ስርዓቱን ፈጣን፣ ቀልጣፋና ወጭ ቆጣቢ እንዲሆን በማድረግ በኩል በተለይ እንግዲህ ነጻ የዳኝነት ስርዓትን በመገንባት በኩል በክልሉ ያለውን ፍትህ ስርዓት የበለጠ ለማዘመን ነው እንግዲህ ስራዎች እየተሰሩ እንደሆነ እየተነገረ ያለው። ከዛ ባለፈ እንግዲህ ፍርድ ቤቶች የዚህ የሶስት አመት ትግበራ የትራንስፎርሜሽን የማሻሻያ እቅድ ተዘጋጅቷል። ከዚህ ጋር ተያይዞ ደግሞ በተለይ ግቡም 6 ፕሮጀክቶች ያሉት ነው። በዚህ በሚተገበረው በሶስት አመታት ጊዜ ውስጥ ማለት ነው የህዝብ አመኔታ ያለው ፍርድ ቤት መፍጠርም በዋናነት ታሳቢ ተደርጎ የሚሰሩ ስራዎች ናቸው። በተለይ ዳኝነትን ከሚሰጡ አካላት ጋር እንዲሁም ደግሞ ከፍትህ አካላት ጋር እና ከጠበቆች ጋር እንዲሁም ከሚመለከታቸው አካላት ጋር የአማራ ክልል ጠቅላይ ፍርድ ቤት ከማሻሻያ ውስጥ በስፋት የተወያየባቸው እና የተነጋገረባቸው ነገሮች ናቸው። በቀጣይ እሰራባቸዋለሁ ያለዋቸውን ዋና ዋና ሀሳቦቹ ማንሳት እንችላለን። ማህደር፣ አዎ እንግዲህ የፍትህ ስርዓት ማሻሻል ሲባል የሚሰጠውን የፍትህ አገልግሎት ማሻሻል ማለት ነው። በተለያየ ጊዜ በእርግጥ በፍትህ ስርዓቱ ላይ ማሻሻያችን ሲደረግ ቆይቷል፣ ላለፉት 50 አመታት ማለት ነው። ነገር ግን ትራንስፎርሜሽን ሳይሆን ሪፎርም ነው ሲደረግ የነበረው ማለት ነው። ከዚህ በፊት ሪፎርምም ስለሆነ አጥጋቢ ለውጥ አላመጣም። እስካሁን የታየው በፍትህ አገልግሎቱ ላይ እየታየ ያለው ለውጥ በቂ አይደለም። ህብረተሰቡን ማሳመን የሚችል ህብረተሰቡ በፍትህ አካላቱ ላይ ያለውን እምነት እንዲጨምር የሚችል እና ስርዓትን የሚያሰፍን ፍትሃዊና ገለልተኛ ዳኝነትን ማሰጠት ያስቻለ አይደለም ተብሎ አሁን ሙሉ በሙሉ ትራንስፎርሜሽን ነው የሚያስፈልገው፣ ወይም ደግሞ የተወሰኑ ማሻሻያዎች ሳይሆን ሙሉ መለወጥ ያለባቸውን ነገሮች እስከ መለወጥ ድረስ የሚያስፈልግ ስራ ያስፈልገዋል የፍትህ ስርዓቱ ተብሎ ማለት ነው። ቀደም ብለህ አንተ እንዳልከው የሶስት አመታት ቆይታ የትግበራ ቆይታ የሚኖረው የፍትህ ትራንስፎርሜሽን ማሻሻያ ወደ ስራ ተገብቷል ማለት ነው። 2016 ላይ ነው ወደ ስራ የተገባው። በሁሉም ክልሎች እንደ ሀገርና በሁሉም ክልሎች የሚተገበር ነው። 2015 መጨረሻ ላይ ነው ለሁሉም ክልሎች ስራው የተሰጠው ማለት ነው። 2016 ጀምሮ እንግዲህ ለ2016 17 18 ሶስቱን አመታት የሚተገበር ነው ማለት ነው። እንደ ሀገር 10 ፒላርስ አሉት፣ ወይም ደግሞ 10 ምዕራፎች ተለይተው ትራንስፎርሜሽን ሂደቱ እየተካሄደ ነው። ወደ ክልላችን ስንመጣ አንድ ምዕራፍ ተጨምረውበታል። በተለይ ደግሞ የማህበራዊ ዳኝነትን ወይም ደግሞ ባህላዊ የግጭት መፍቻ መንገዶች የሚባሉትን ትኩረት እንዲሰጥ ተደርጎ እየተሰራ ነው ማለት ነው። እና ይሄ እንደ ሀገር እየተደረገ ያለው በፍትህ ትራንስፎርሜሽኑ ላይ ወይም ደግሞ የፍትህ ስርዓቱን ተገቢ አገልግሎት እንዲሰጥ ለማድረግ እየተሰራ ያለ ስራ ነው። ሌላው ደግሞ ባለፈው በክልላችን እና በባህር ዳር ከተማ ከመስከረም 19 እስከ 23 ይደረግ የነበረው በፍትህ ተቋማቱ ላይ በጋራ ለመስራት ያሉ ችግሮች ምንድን ናቸው፣ በትብብር እንዴት ይሰራ
የሚሉ ጉዳዮች ላይ ሲመከር ከቆየ በኋላ የጋራ ቻርተር የዳኝነትና የፍትህ ተቋማት የመግባቢያ ሰነድ ሁሉ ተፈራርሞ ነው የተለያዩት። አዎ በርካታ ስራዎች ናቸው እንግዲህ በተደጋጋሚ ሲሰሩ እንደሰነበቱ እናስተውላለን። እና በተለይ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንታ አግደው ከተለያዩ አካላት ጋር ውይይት እንደተደረገ ሰምተናል። ከዚያ ባለፈ በተለይ በፍትህ ስርዓቱ ላይ ማሻሻል ለውጥ ማምጣት የሚያስችሉ በተለይ በኢትዮጵያ ውስጥ በስፋት እስካሁን በህብረተሰቡ ዘንድ የተለመዱ የእርቅና የሽምግልና ስርዓቶች ተጠናክረው ቀጥለው በተለይ ለፍትህ ስርዓቱ አጋዥ ሊሆን የሚችሉ ስራዎችን እንደሚሰራ የተገለጸበት ሁኔታ እናስታውሳለን። ከዛ ውጭ የፍርድ ቤቶች በተለይ የዳኝነት አሰጣጥ ስርዓቱን በተለይ ከምስክር ጋር ከመረጃና ማስረጃ ጋር በቴክኖሎጂ በታገዘ መንገድ በተለይ በየፍርድ ቤቶች አካባቢ ከፋይል ጋር የሚነሱ ነገሮችን በቴክኖሎጂ አግዞ ቴክኖሎጂን በስፋት ተጠቅሞ የህብረተሰቡን የፍትህ ስርዓት ጊዜን ቆጣቢ በማድረግ ወጪን ቆጣቢ በማድረግ በስፋት ስራዎችን እንደሚሰሩ ነው እንግዲህ በስፋት የተገለጸው። ከዛ ባለፈ የፍርድ ቤቶችን ጫና ያቀልላል ተብሎ ነው እንግዲህ በፍርድ በተለይ በቴክኖሎጂ መጠቀሙ ፍርድ ቤቶች የፍርድ ቤቶችን ጫና ያቀልላል የሚል መረጃዎች ናቸው እንግዲህ የሰማነው። ከዛ ባለፈ እንግዲህ በዳኝነት ስርዓቱ ላይ የሚስተዋሉ በተለይ ከጠበቆች ጋር ተገናኝቶ በጠበቆች መካከል ያለው አሰራርን ዘመናዊ ለማድረግ በጠበቆች በተለይ ማህበራቸው አማካኝነት በሌሎችም ስርዓት መሰረት ሰፊ ስራዎችን ለመስራት ትልቅ የሚነሱ ቅሬታዎችንም ለማስወገድ ያግዛል ነው ያሉት። ከዛ ባለፈ በተለይ በጠበቆች መካከል የሚነሳው የስነ ምግባር ችግር አለ ወይስ የለም፣ ወደፊት የጠቅላይ ፍርድ ቤቱ በስፋት እያየ ጥናት እያደረገ የጠበቆችንም አቅም ብቃትም ለማሳደግ የተለያዩ ስልጠናዎችንም በመስጠት ሰፊ ስራዎች እንደሚሰሩ ነው የገለጸው። ከዛ ባለፈም በተለይ በጠበቆችም አማካኝነት የተነሱ ስራዎችንም ሀሳቦችም ውይይት በተደረገበት ሰዓት ላይ እና ሀሳቦችን ለማግኘት ችለናል። በተለይ ምንድነው በአስፈጻሚ አካላት ጣልቃ የመግባት ሁኔታ በስፋት ይስተዋላል እና ይሄ ጣልቃ ገብነት መቅረት አለበት የሚል ሀሳብ ለጠቅላይ ፍርድ ቤቱ ፕሬዚዳንት ያቀረቡት ሀሳብ ነበር ጠበቆች። እና ይሄ ጉዳይ ወደፊት እንግዲህ አይኖርም፣ እስካሁንም ከደላሎችና ከማንኛውም ጣልቃ ገብነት የሚኖሩ ነገሮችንም ጠበቆች ራሳቸው ዳኞች ራሳቸውን ማቀም መቻል አለባቸው፣ መጠበቅ መቻል አለባቸው። የሚነሱ በተለይ ከጠበቃ ጋር የሚነሱ የስነ ምግባር ችግሮችንም ማስተካከል እንደሚገባ ጥሩ ጠበቆች እንዳሉ ሁሉ ስነ ምግባር የሌላቸው ሊኖሩ ስለሚችሉ እዛ አካባቢ በጋራ መስራት እንደሚጠበቅና ለህብረተሰቡ እጅግ በጣም ፍትሃዊ የሆነ አሰራሮችን ማዘመን በሚቻልበት ሁኔታ ላይ መስራት እንደሚገባ ነው እንግዲህ ጠቅላይ ፍርድ ቤት ፕሬዝዳንቱ ያሳሰቡት። ከዛ ውጭ እንግዲህ ከፖሊስ፣ ከጠበቆች፣ ከተለያዩ የፍትህ አስፈጻሚ አካላት ጋር ውይይት ተደርጓል። የፍትህ ስርዓቱን ለማሻሻል አንዱ አካል እስከሆነ ድረስ በሰፊው የአማራ ክልልን ህዝብ እንግዲህ ህዝቡ አመኔታ ያለው የዳኝነት ስርዓት ለመፍጠር የፍትህ ስርዓት ለመፍጠር ሰፊ ስራዎችን እንግዲህ ጠቅላይ ፍርድ ቤቱ እስካሁን ሲሰራ እንደነበር እናስታውሳለን። ይህንን አጠናክሮ መቀጠል እንደሚገባ ነው እንግዲህ የተገለጸው። ወደፊት በርካታ ስራዎች እንደሚጠበቁ እናስታውሳለን። በተለይ ከዚህ የፍትህን የሚያሰፍነው የሰው አእምሮ ነው እንደሚታወቀው። ይህንን የሰው አእምሮ ደግሞ በተለይ በፍትህ ስርዓት ውስጥ የሚገኙ ሰዎችን ብቃታቸውን በስፋት በማሰልጠንም የተለያዩ ስልጠናዎችን በመስጠት የተለያዩ ምርምሮችን በማካሄድ ሰፊ ስራዎች መስራት እንደሚቻል ነው እንግዲህ የተገለጸው። ከዛ ባለፈ እንግዲህ የዚህ የትራንስፎርሜሽን እቅድ ቀደም ሲል ስታነሹ እንደነበረው የለውጥ አጀንዳዎች ተቀርጸው እየተሰሩ እንደሆነ ነው የተገለጸው። ማንሳት እንችላለን ማህደር? አዎ እንግዲህ ከሰሞኑ አሁን በፍትህ አገልግሎቱ ላይ ለማሻሻል እየተሰሩ ያሉ ስራዎችን ለማንሳት ምክንያት የሆነ የአማራ ክልል ጠቅላይ ፍርድ ቤት ከአጋር አካላት ጋር የሚያደርጋቸው መድረኮች ናቸው በዋነኛነት። በተለያዩ ተገቢ አገልግሎት ለመስጠት ምን ያስፈልጋል፣ ምን እንስራ ሚለውን ከማንሳት ጀምሮ ቀደም ብሎ መነሳት ያለበት መጀመሪያ ላይ ስርዓት አልበኝነትን መከላከል ነው፣ መጀመሪያው ማለት ነው። ስርዓት አልበኝነትን ከምትከላከልባቸው መንገዶች አንዱ ደግሞ ተገቢ ፍትህ ማሰጠት ነው። ለተጎጂም ለጎጂም የሚጠበቅበትን ቅጣት እንዲያስገኝ ማድረግ ነው። ግን አሁን እኛ ህግን የምንጠብቅበት መንገድ ሰው አስቁመነዋል። ሰው ቁሞ ነው ሰውን የሚጠብቀው። መጀመሪያ የግንዛቤ ፈጠራ ያስፈልጋል። ሲቀጥል ግን በቴክኖሎጂ መታገዝም ይጠበቅበታል። በየቦታው ተደራሽነትን ለማስፋት ፍርድ ቤቶች እንዲሁም ደግሞ ሌሎች የፍትህ ተቋማት ለህብረተሰቡ ተደራሽ እንዲሆኑ በየማህበረሰቡ ቅርብ ተቋማትን ከመገንባት በተጨማሪ በቴክኖሎጂ የታገዘ የስርዓት አልበኝነትን፣ ወንጀልን፣ ህግ መተላለፍን
ሊያሳይ የሚችል ትሮችን መዘርጋት ያስፈልጋል። ቴክኖሎጂ ስንል ከተደራሽነት በተጨማሪ እንዲሁ ሁኔታዎችን የሚያሳዩበት መንገዶችን ለመዘርጋት እንዲሁ ቴክኖሎጂ ያስፈልጋል ማለት ነው። ሌላው እንግዲህ የፍትህ ተቋማት ስንል በዋናነት አራት ባለድርሻ ተቋማት አሉት። የፖሊስን፣ የፍትህ ተቋማትን፣ ፍርድ ቤቶችን እና ማረሚያ ቤቶችን ማንሳት እንችላለን። እነዚህ ተቋማት በባህሪያቸው የተሳሰረ የስራ ባህሪ ያላቸው ናቸው። አንዳቸው ለአንዳቸው የሚያበረክቱት አስተዋጽኦ ጉልህ ነው ብቻ አይደለም፣ የግድ ነው። አሁን ፖሊስ ያመጣለትን ነው ምናልባት ክስ ከተመሰረተበት በኋላ ፍርድ ቤት የሚያየው አይደለ? ፍርድ ቤት ደግሞ በተገቢ በህጉና በተገቢ ማስረጃ ከፈረደ በኋላ ነው ወደ ማረሚያ ቤቶች የሚሄደው ማለት ነው። ዞሮ እንደገና ሁሉንም ተቋማት ተመልሶ የሚመንካት ደግሞ እድል አለው። ስለዚህ እነዚህ ተቋማት በገለልተኝነት የመወሰንና የመፍረድ የዳኞች ነጻነት የሌሎች የፍትህ ተቋማት እንዲሁም በደንብ ለህብረተሰቡ ተገቢ ፍትህን ለማሰጠት የሚያስችል ርብርብ የግድ የሚያስፈልገው ነው ማለት ነው። ለዚህም ነው አሁን የጠቅላይ ፍርድ ቤቱ ከተለያዩ የፍትሁ ባለድርሻ አካላት ከጠበቆች፣ ከአቃቢ ህጎች፣ ከዳኞች እንዲሁም ደግሞ ቅድም ካነሳቸው ተቋማት ጋር ስራዎችን እየሰራ ያለው ማለት ነው። ይሄ መሆኑ እንደ ሀገር ነው የሚጠቅመው፣ ከግለሰብ እንደ ሀገር። ይህ አለመሆኑም ከግለሰቦች ሮሮ እስከ የህግ የበላይነትን ለማክበር ወይም ደግሞ ለማስከበር እስከ መቸገር የሚያመጣ ኮንስኩዌንስ ነው የሚሆነው ማለት ነው። አሁን ይሄ መንግስት በህዝብ አመኔታ እንዲያገኝ ወይም ደግሞ አመኔታ ያለበት የፍትህ ተቋም መስርቻለሁ እንዲል ብቻ አይደለም፣ እያንዳንዳችን ህይወት ውስጥ የሚመጣ ነው ማለት ነው። የፍትሃዊነትና የፍትህ ተቋማት የአሰራር ተአማኒነት ጉዳይ። አዎ፣ በዋናነት ፍትህ በእያንዳንዳችን አእምሮ ውስጥ ያለ ነገር ነው እና ለፍትህ ለሀገር ሲባል በተለይ በእያንዳንዳችን አእምሮ ውስጥ ቅድሚያ ሊሰራ የሚገባው የመማር ማስተማሩን ሂደት በስፋት ደግሞ ወደፊት የጠቅላይ ፍርድ ቤት ዋና ትኩረት አጀንዳ ተደርጎ ነው የተያዘው። ከዛ ባለፈ ቀደም ሲል የለውጥ አጀንዳዎች ተብለው በጠቅላይ ፍርድ ቤቱ የተወሰኑ ጉዳዮች አሉ። በዋናነት ቀደም ሲል እናነሳው የነበሩ በቴክኖሎጂ የታገዘ በተለይ የፍርድ ቤቶችን ክርክር ውይይቶችን በዲጂታል በማድረግ እንዲሁም በስክሪን ጭምር በማሳየት ለተከራካሪዎች ወገኖችም ለሌሎችም አካላት ግልጽ የማድረግ የግልጸኝነት ስራ በስፋት እንደሚሰራ ነው የተገለጸው። ከዛ ውጭ በተለይ የዚህን የቴክኖሎጂ ከመጠቀም አንደኛው አካል ነው የፍትህ ስርዓቱን ማሳለጥ፣ ፍርድ ቤቶችን ለስራ ምቹ ማድረግ፣ ከቢሮቸው ጀምሮ ያሉትን በአካባቢውን ለስራ ምቹ እንዲሆን በማድረግም ትልቅ ስራ እየተሰራ ነው የሚገኘው። ከዛ ባለፈ በተለይ የሰው ኃይልን ማደራጀትና አቅምን ማደራጀት በመማር ማስተማሩ ሂደት በሰፊ ወደፊት እንደሚሰራ ነው የተነገረው። አሁን ላለንበት የክልላችን ምስቅልቅል አንደኛው ችግር ተብሎ በጥናትም እየተሰራ የሚገኘው የፍትህ ስርዓቱን የበለጠ ሙሉ አለመሆን እስካሁን የነበረው የፍትህ ስርዓት ችግር ብዙ አርሶ አደሮች ወደ ፍትህ ፍርድ ቤት ሲመላለሱ የነበረውን የኢኮኖሚ በአንድ መልኩ ይጎዳናል። ጊዜያቸውን የሚያባክን ነገር ነው፣ ኢኮኖሚያቸውን የሚያባክን ነገር ነው እና በዛም ባለፈው ደግሞ ማምረት የሚችለውን የወጣት ኃይል ወደ ወንጀል ውስጥ እንዲገባ የወንጀል መበራከትም በስፋት እየተነሳ ያለው እዛ ጋር አካባቢ ያለው መላላት ስለሆነ በስፋት የሚመልስ ነገር ነው። ስለዚህ በዋናነት እንግዲህ የአማራ ክልል ፍትህ ስርዓት ለማሻሻል የዳኝነትና የፍትህ አካላት ጥምረት ይዘው በተለይ ቀደም ሲል ስታነሽ የነበረው የፖሊስም የሌሎችም ወሳኝ አካላት ተቀናጅተው ተናበው በትክክል የሚሰሩ ከሆነ በእርግጥም ለውጥ ማምጣት እንደሚቻል ማሳያዎችን ከወዲሁ ስራዎችን እየተሰሩ እንደሆኑ ነው እያየን ያለ ነው እየተመለከትንም ያለ ነው። ማህደር መልካም፣ ባነሳነው ርዕሰ ጉዳይ በተዘጋጁ መድረኮች የተነሱ ሀሳቦችን መርጠን ግብዓት አዘጋጅተንላቸዋል። ተመልካቾቻችን ግብዓት ተከታተልን፣ ተመልሰን እንገናኛለን። አስፈጻሚው አካል በአሁኑ ሰዓት ጉልበተኛ ነው። ፍርድ ቤት እስኪጀን ጠምዞ ያስፈጽመኝ እንደሆነ የሚልበት ዘመን ነው የመጣው። የፍርድ ቤት ያፈጻጸም ውሳኔዎች ከንቱ ሆነው ቀርተዋል። ዳኞቻችን እየተንገራገሩ ነው ያሉት በአስፈጻሚ አካል እንዴት ይታያል? ተጠያቂነት ካለ ከሌለ ማን አለብኝነት ይሰፍናል። ምክንያቱም እኔ የሚጠይቀኝ ከሌለ እንደፈለግኩ ነው ምፈነጫው። ዳኛም አቃቢ ሕግም ፖሊስም ጠበቃ ለፍትህ ስርዓቱ አጋዥነቱ የበለጠ ይሆናል ብዬ አስባለሁ። ለምን ጠበቃ ታቆማለህ የሚል የፖሊስ አካል ይገጥመሃል። ለምን በጠበቃ ከተረዳ ከኔ ጋር ያለው ግንኙነት እንዲህ ይሆናል ጥሩ አይሆንም ብሎ ስለሚያስብ ይህንን ችግር ለማስተካከል ናው የንድዘን ስልጠና ያስፈልጋል። ጠበቆች ራሳቸው በጠበቆች መካከል ያሉ ፍትህን የሚያዛቡ የሙያ ስነ ምግባራቸውን የማይጠብቁ ሰዎችን ማጋለጥ አለባቸው፣ መታገል አለባቸው። ሁለት ነገሮች ናቸው ከጠበቆች የሚጠበቀው፣ አንደኛው የሙያ ብቃት ነው፣ ሁለተኛው የስነ ምግባር ጉዳይ ነው። አዲሱ አዋጅ ላይ
ጠበቆች ተከታታይ ስልጠና የሚወስዱበትን አስገዳጅ ድንጋጌ ይዟል። የአይምሮ ሁኔታ የመሳሰለ ከዳኞችም ከሌሎች አንጻር የተነሳለ እሱ በተቻለ መጠን የሚመጥን ለማድረግ ስራዎችን ለመስራት እንሞክራለን። ግን ስቲል የኑሮ ሁኔታችን ምንም አይነት ቢሆን የስነ ምግባር ጥሰት ለመፈጸም ላይሰንስ ሊሆን አይችልም። ሰው ድህነቱን ወይም ችግሩን ይዞ ሞራሉን ጠብቆ መኖር ፕራውድ ማድረግ ይችላል። አልጋገብነት የሚታይባቸው ሁኔታዎች አሉ። የፍርድ ቤት ውሳኔ አለመፈጸም፣ አልፎ አልፎ ዳኞች ላይ ወከባ መስረም የሚታይባቸው በደንብ አሰስ አድርገናል። ይህን ካደረግን በኋላ ለክልሉ መንግስት ቆጥረን አቅርበናል። እነዚህ ነገሮች መስተካከል አለባቸው። ስለዚህ በክልሉ መንግስት በኩል ከፍተኛ የሆነ ቁርጠኝነት አለ። የፍትህ ተቋማት እንዲስተካከሉ በተለይ ከስነ ምግባር አንጻር ያለው ችግር ላይ ምንም አይነት የመጀመሪያ ፕራዮሪቲ ያደርገን የምንሰራው እኛ ይህንን ነው። የክልሉ መንግስትም ቅድሚያ ትኩረቴ ይሄ ነው ብሏል። ሁሉም ችሎቶች ላይ ካሜራዎች ይኖሩናል። ግልጽ ችሎት ነው የምናስችለው። በቂ ባለጉዳይ መያዝ የሚችሉ ችሎቶችን አዘጋጅተናል። ክርክሮች ይቀረጻሉ፣ በድምፅም በምስልም። እሱን ለማስተካከል ስራዎች እየሰራን ነው። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሰሞነኛ ዝግጅታችን ነው። ቀደም ብለን የህግ አስከባሪ ተቋማት፣ የህግ አገልግሎት የሚሰጡ ተቋማት ሁላችንንም እኩል የሚዳኙበት ገለልተኛና ጠንካራ የፍትህ ተቋማትን ለመገንባት እየተሰሩ ያሉ ስራዎችን ነበረ እያነሳን የነበረው። አሁን ደግሞ ወደ ሁለተኛው ርዕሰ ጉዳያችን እናልፋለን። በሁለተኛው ርዕሰ ጉዳያችን የምናነሳው በኢትዮጵያ እንግዲህ በርከት ያሉ የተፎካካሪ ፓርቲዎች እንዳሉ ይታወቃል። እነዚህ ተፎካካሪ ፓርቲዎች ከሚያስተዳድረው ፓርቲ ጋር ወይም ደግሞ ከመንግስት ጋር በምን አይነት ሁኔታ በሀገራዊ ጉዳዮች ላይ እየሰሩ ነው የሚለውን ነው የምናየው ማለት ነው። አዎ፣ በኢትዮጵያ የፖለቲካ ፓርቲዎች ጋር ምክር ቤት ከሰሞኑ ውይይት ነበር የፖለቲካ ፓርቲዎች እና እዛ ቦታ ላይ በተለይ ለሀገር ጥቅም ቅድሚያ መስጠት እንደሚገባ አጽንኦት ሰጥተው የገለጹበትን ሀሳብ እናገኛለን። እንግዲህ የኢትዮጵያ ብሔራዊ ጥቅም ሲባል ልክ በሌላው ዓለም ውስጥ ማንኛውም ሀገር በዓለም ሀገሮች የራሳቸውን ጥቅም ከማስከበር በሌላው ሀገር ላይ መቼም ገብቶ የሚሰራ የለም እና እነዚህ ፖለቲካ ፓርቲዎች ያንጸባረቁት ያንን ነው እና በሀገራችን ጥቅም ላይ መስራት ይገባናል፣ ለኢትዮጵያ ቅድሚያ እንሰጣለን የሚል ሀሳብ እናገኛለን። የኢትዮጵያ ብሔራዊ ጥቅም ሲባል በጋራ የሚያስተሳስሩን ለጋራ ዓላማ እንድንሰለፍባቸው የሚያደርጉ በርካታ ጉዳዮች አሉ። ማህደር እንግዲህ የሀገር ደህንነት፣ ሉዓላዊነት፣ የሀገር እድገት፣ በተለይ ደግሞ የሀገር እድገትና ኢኮኖሚያዊ ሁኔታዎችን የሉዓላዊነት ጉዳዮች ላይ ሲሆን ሁሉም ሰው ይመለከተዋል። ሁሉም ሰው ደግሞ በሀገሪቱ የሆነ ፕሮግራም ይዤ መጥቻለሁ ወይም ደግሞ ሀገሪቱን መርቼ ከዚህ ወደዚህ ማሻገር ፈልጋለሁ፣ ወደዚህ ማምጣት ፈልጋለሁ ሚል ፓርቲ ሁሉ የሚመለከተው ጉዳይ ነው አይደል? እንኳን እነዚህ ኃላፊነት ወስጄ ሰራለሁ ብለው የመጡ የፖለቲካ ፓርቲዎች ግለሰቦች ያገባቸዋል። መብታቸውም ህጋዊ መብታቸውም ነው በሀገራቸው የሉዓላዊነት ጉዳይ ላይ ማለት እና ከሰሞኑ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በመሰረታዊ ሀገራዊ ጉዳዮች ላይ ጥያቄዎች አንስቶ እንዲመለሱለት እንዲሁም ደግሞ በእነዚህ መሰረታዊ በተባሉ ጉዳዮች ላይ ውይይት ለማድረግ መድረኮች ተዘጋጅተው ነበረ። ልዩነቶቻችን ውበት ነው። በተለይ በሀገር አቀፍ ደረጃ የፖለቲካና የፖሊሲ ልዩነት ሊኖር ይችላል። ይህንን ተግባራዊ ባደረገ መልኩ ወይም ልዩነት ቢኖርም የፈለገ ነገር ቢሆን የኢትዮጵያ ብሔራዊ ጥቅም የጋራ አጀንዳቸው እንደሆነ ነው እንግዲህ አጽንኦት የሰጡት። እንግዲህ ሌላው የምንመለከተው የዚህ በዚህ ጉዳይ ላይ የአፍሪካ ቀንድ እናስታውሳለን። ማህደር የጂኦፖለቲካል ሁኔታና አንድምታ ነው እንግዲህ በስፋት አንስተው የተወያዩት። እንደሚታወቀው የአፍሪካ ቀንድ ለብዙ ሀገሮች እዛ አካባቢ ያለው በጂኦፖለቲካው በተለይ በኢኮኖሚም በሌላውም ዘርፍ ሰፊ ተሳትፎና ሽኩቻ ያለበት አካባቢ ነው። እንደሚታወቀው ይህ የአፍሪካ ቀንድ በተፈጥሮ ሀብት የለመለመ ወይም የበለጸገ አካባቢ ነው። ከዛ ባለፈ ደግሞ የቀይ ባህርን እና ሌሎችን የባህር ወሽመጥ ተከትሎ እዛ አካባቢ ያለው የንግድ መስመር በስፋት የዓለም ሀያላንን ትኩረት የሳባ ጉዳይ ነው እና በዚህ መልኩ የፖለቲካ አሰላለፉን ትልቅ ሚና ትልቅ ትኩረት የሚያሻው ጉዳይ ነው። ስለዚህ አንድ ሀገር እንደ ሀገር እንድትዘልቅ ከተፈለገ የፖለቲካ ፓርቲዎች ምንም ያህል ልዩነት ቢኖራቸውም ትልቅ ጉዳይ አድርገው ማስጠበቅ ያለባቸው በሀገር ሉዓላዊነት ጉዳይ፣ በሀገራቸው የኢኮኖሚ እድገት ላይ፣ በሀገራቸው የጋራ አጀንዳዎች ላይ
መስማማትና መወያየት እንዳለባቸው መነጋገር እንዳለባቸው የጋራ አቋም መያዝ እንዳለባቸው ነው እንግዲህ የፖለቲካ ፓርቲዎቹ ተወካዮች እዛ መድረኩ ላይ በስፋት የገለጹት። ሐሳቦቹን ማንሳት እንችላለን። በተለይ አባይ የታላቁ የህዳሴ ግድብ አንደኛው የኢትዮጵያ ትልቅ አጀንዳችን የጋራ አጀንዳችን እንደነበር ከዚህ በፊት እናስታውሳለን። የኢትዮጵያ የጋራ ጥቅም ደግሞ ሉዓላዊነትና የሰላም ጉዳይም ደግሞ ትኩረት ያገባናል የሚል ሐሳብ ያነሱበት እናገኛለን። ያው እንግዲህ የአፍሪካ ቀንድ ቀይ ባህር ጋልፍ ኦፍ ኤደን እና ኢንዲያን ኦሽን የከበቡት አካባቢ ነው ዙሪያውን ብናየው ማለት ነው። በዚህ በአፍሪካ ቀንድ ያሉ ሀገራት በጋራ ጉዳዮቻቸው ከዓለም ሀገራት ገለልተኝነት ባለው መንገድ ተነጋግረው የመወሰን እድላቸው ለብዙ አመታት ካጡ የቆዩ ነው የሚመስለው። የብዙ ሀያላን ሀገራት ኢንትረስት ወይም ፍላጎት አለበት ቀጠናው ማለት ነው። ይህ ቀጠና ደግሞ የተለያዩ ሀገራትን እውነተኛ የሆነ ጄኒዩን የሆነ ፍላጎት እንኳን እስከ መረበሽ ይደርሳል ማለት ነው። ለምሳሌ በሀገራችን እና ከሰሞኑ የፖለቲካ ፓርቲዎች ለመነጋገር ቀጠናዊ ጉዳይንም እንዲሁ ለመነጋገር ከመረጡበት ምክንያት አንዱ እንግዲህ በቀጠናው ላይ በሀገራችን ኢንትረስት ላይ እየታዩ ያሉ ነገሮች ናቸው ማለት ነው። በተለይ ደግሞ የአባይ ግድብንና ኢትዮጵያ ከቀይ ባህር ወደብ ከሶማሌላንድ ጋር በስምምነት ለማግኘት እየጣረች ያለችበት መንገድ እንግዲህ በሶማሊያ ሌላ ተቃራኒ ፍላጎትን አምጥቷል። ከሶማሊያ ጋር ለመተባበር እየጣሩ ያሉ ሀገራት አሉ፣ ከኢትዮጵያ ጋር መሰረታዊ ችግር ያለባቸው። ነገር ግን ኢትዮጵያ በምታነሳው ፍትሃዊ ጥያቄ ላይ ነው ያ መሰረታዊ ችግር የሚመጣው ማለት ነው። እንግዲህ ቀደም ብለን ያነሳ ነው የተለያዩ ሀገራት ኢንትረስት ይመጣበታል ማለት ነው። እና ከአባይ ግድብ ጋር ተያይዞ እንግዲህ ኢትዮጵያ የራሷን የተፈጥሮ ሀብት ነው ለማልማትና ለመጠቀም እያሰበች ያለችው። ነገር ግን ይህን ፍላጎት በተለይ በግብጽ በኩል በጤናማ እይታ እየታየ አይደለም እና በጣም ብዙ ዲፕሎማሲያዊ መንገዶችን ያለፈ ብዙ ክርክሮችን፣ ብዙ የስምምነት መንገዶችን ያለፈ ነው የሚሆነው ማለት ነው። ይህ አሁንም እንግዲህ ኢትዮጵያ ቀይ ባህርን የማግኘት ጉዞዋ ላይ ችግር ሆኖ መጥቷል ማለት ነው። ከዚህ ጋር የተቃራኒ ፍላጎት ያላት ሀገር አሁንም በዚህ ላይ ጥያቄ ካነሳች ሀገር ጋር የማበር አይነት ማለት ነው እና እዚህ ላይ ምንድን ነው የሆነ ያለው የሚለውን የጋራ መግባባት ላይ ለመድረስ ነው እነዚህ ተፎካካሪ ፖለቲካ ፓርቲዎች አንደኛው አጀንዳቸው ያደረጉት ማለት ነው። ተገቢም ነው። ሁለተኛው ደግሞ የኢኮኖሚ ማሻሻያ ሆነ የተመለከተ ነው። እንግዲህ ኢትዮጵያ ባለፈው 2010 ጀምሮ የኢኮኖሚ ማሻሻያ ላይ ነች። 2010 በሀገር በቀል የኢኮኖሚ እድገት ትግበራ የተባለው ማለት ነው። ወይም ደግሞ ኢትዮጵያ ምን አላት፣ ለእድገት እንዴት እንጠቀምበት፣ እነዚህ ያሏት ነገሮች ምን ምን ናቸው፣ ምን ይሰራ ተብሎ 2010 ላይ የተገባበት ማለት ነው። እና ደግሞ አሁን የሙሉ ማክሮ ኢኮኖሚውን ማሻሻል የተባለው ስራ ላይ ማለት ነው። እና እዚህ ላይ የጋራ መግባባት ለመፍጠር ነበር የፖለቲካ ፓርቲዎች መድረክ አዘጋጅተው የነበረው። አዎ፣ በዋናነት እንግዲህ የመነሻ ጽናታዊ ጽሁፍ ቀርቦ ነበር እዛ ከፖለቲካ ፓርቲዎች የጋራ ምክር ቤት መወያየት። ሁለቱ አንቺ ያነሳሻቸው ጉዳዮች በተለይ በወቅታዊ ሀገራዊ የሰላም ጉዳይ እና በማክሮ ኢኮኖሚ ማሻሻያ ጉዳይ እንዲሁም በተለይ የጂኦፖለቲካል የአፍሪካ ቀንድ ቀጠናዊ መርሃ ግብሩን እሱን መገምገምና ማየት እንደ ሀገር ደግሞ መተባበርና በጋራ አቋም መያዝ በሚገባቸው ጉዳይ ላይ ነው እንግዲህ በስፋት ያዩት። የጋራ የፓርቲዎች የጋራ ምክር ቤትም እንግዲህ በስፋት አጽንኦት ወደፊት የሚሰራቸውን ስራዎች እዛ ላይ ተሳታፊዎችም የገለጹበት ሁኔታ እናስታውሳለን። በስፋት የተነሳው ደግሞ ከሶማሌላንድ ጋር ኢትዮጵያ ያደረገችው የባህር በር ስምምነት ነው ማህደር እና በአንድም ይሁን በሌላ ኢትዮጵያ የነበራትን የባህር በር እንግዲህ በታሪክ ስህተት አጣለች። አሁን ግን ለሀገሪቱ እድገት ሲባል ለሀገር ጥቅም ሲባል ለዜጎቿ ሲባል የወደፊቱን የሀገሪቱን መጻኢ ዕጣ ፈንታ ለመወሰን ሲባል የባህር በር ማግኘት የግድ ነው። ይሄ መቼም ማንኛውም ሀገር እንድታድግ ከተፈለገ የንግድ መስመር መጠበቅ የውጭና የውስጥን ንግድ መስመር መጠበቅ ይሄ ማንኛውም ሀገር የሚያደርገው ዲፕሎማሲያዊ ስራ የሚሰራ ነገር ነው። የግድ ያን ያህል የሚያስጮህም ጉዳይ አይደለም እና ቀጠናዊ መርሃ ግብሩን አውቆ ተገንዝቦ ይህንን መምራት የሚችል የፖለቲካ አካሄድ ደግሞ ይጠበቃል ተብሎ ነው እዛ በመድረክ ላይ የተነገረው። ከዛ ባለፈ እንግዲህ አዎንታዊ የኢኮኖሚ እድገት በተለይ የሶማሌላንድ ስምምነት የሁለትዮሽ ስምምነት የኢኮኖሚያዊ እድገት ትብብር ነው እና ይህንን የኢኮኖሚ እድገት ትብብር ማስጠበቅ በሚችል መልኩ ሰፊ ስራዎችን መስራት የግድ ከገዢው ፓርቲ ብቻ የሚጠበቅ አይደለም። ሌሎች ፓርቲዎችም በሀገራቸው ኢኮኖሚያዊ ጥቅም ላይ የራሳቸውን አሻራ፣ የራሳቸውን ዲፕሎማሲያዊ ስራ፣ የራሳቸውን ልዩነት ወደ ጎን ትተው ለሀገር ሉዓላዊነት፣ ለሀገር አንድነት፣ ለሀገር ጥቅም ሲባል መስራት እንደሚገባ ነው እንግዲህ አቋም የተያዘበት። ከዛ ባለፈ እንግዲህ የኢትዮጵያ ዘላቂ ብሔራዊ አቋም እስከሆነ ድረስ
ማንኛችንም ያንዳንዱ ዜጋ ስለ ኢትዮጵያ ሰላም ስለ ኢትዮጵያ አንድነት ስለ ኢትዮጵያ ሁኔታ መነጋገርና መፍትሄ መስጠትም በስፋት የሚጠበቅ ጉዳይ ነው። አፍሪካ ቀንድ እንደምናስተውሰው የኢትዮጵያና የጎረቤት ሀገሮች ብቻ ወይም የድንበርተኞች ብቻ ሀገሮች ብቻ የሚወሰን አይደለም። የሃያላን መፈንጫ የሃያላን ፍላጎት እዛ አካባቢ በስፋት እናገኛለን እናስተውላለንና በዋናነት ደግሞ የጂኦ ፖለቲካው እዛ አካባቢ ያለው የተፈጥሮ ሀብት አንደኛው ቀደም ሲል ስትገልጽ እንደነበረው የባህር በር በስፋት ያለበት ከመሆኑ ጋር ተያይዞ የትራንስፖርት የንግድ መስመሩ በስፋት ትኩረትን እየሳበ የመጣ ጉዳይ ስለሆነ ስለዚህ ጌት ነው ማለት ነው አፍሪካ ምግባ ያበረ ነው። አዎ ስለዚህ ሌሎች ሀሳቦችም ማንሳት እንችላለን። መልካም ከዛ ቀደም ብለን ግን የተፎካካሪ ፓርቲ አባላት በመድረኩ ላይ ምን ሀሳብ አነሱ የሚለው ተከታተልን መልስ። ዛሬው መድረክ በዋናነት በወቅታዊ ቀጠናዊ ሁኔታ ላይ ሁለተኛው በአሁን በመካሄድ ላይ ያለው የኢኮኖሚ ማሻሻያ ፕሮግራም እንደዚሁም ከሰላም ጋር በተያዙ ጉዳዮች ላይ በሁለት ርዕሰ ጉዳዮች ላይ ገለጻ ቀርቦ ውይይት የተደረገ ያለበት መድረክ ነው። በእነዚህ መድረኮች በመድረኩ የቀረበው ጥያቄና ፍላጎት በዋናነት በመንግስት በኩል በእነዚህ በሁለት አጀንዳዎች ላይ መረጃ የማግኘት እና በዚህ ጉዳይ ላይ ሐሳብ የመለዋወጥ መድረክ ፍላጎት ነበራቸው። በዚህ ጥያቄ መሰረት የሚመለከታቸው አካላት በሁለቱም ርዕሰ ጉዳዮች ላይ ገለጻ አቅርበው ውይይት ተደርጎባቸዋል። ይሄ የአገራዊ ጉዳይ ነው፣ ብሔራዊ ጥቅምን የሚነካ ነው የሚለው ላይ በፖለቲካ ፓርቲዎችና በመንግስት መካከል ከዚህ በፊትም ስምምነት ላይ ተደርሷል። በመሆኑም ይህን ጉዳዮች እነዚህን የቀጠናውን የአፍሪካ ቀንዱን ሁኔታ በተለይ ደግሞ ከሶማሌ ከግብጽና ከሶማሌላንድ ጋር ተያይዞ ያለውን ነገር በተመለከተ በንቃት መከታተል እንደሚያስፈልግ እንደ መንግስትም እንደ ፖለቲካ ፓርቲዎችም እንደ ዜጎችም በንቃት መከታተል እንደሚያስፈልግ ነው የተረዳ ነው። የሀገር ሉዓላዊነት፣ የህዝብ ደህንነት ከዛ ደግሞ ብሔራዊ ጥቅም ናቸው። እነኚህ ጉዳዮች ተለይተን ተሰልፈን ምን ቆምባቸው ጉዳዮች ሳይሆኑ ተባብረን አብረን ምን ደግፋቸው ምን ገፋቸው ጉዳዮች ሊሆኑ ይገባል የሚል እምነት አለኝ። እኔ በመመራው ፓርቲ ኢዜማ ውስጥ ካሉን 10 ዋነኛ መርሆቻችን ቀዳሚው የሀገር ጥቅምና የህዝብ ሉዓላዊነት የቅድሚያ ያገኛል የሚል መርህ አለን። ብዙ ፓርቲዎች ይሄን እንዳላቸው ገነዘባለሁ። የትኛውም ፓርቲ ይምጣ ሀገር የሚመራ ፓርቲ ሀገር ከሚመራ መንግስት ጋራ ህዝቦች አንድ ላይ እንዲቆሙ ያለ ልዩነት አብረው እንዲቆሙ ወይንም ከፍ ያለውን ሀገራዊ አደጋ በጋራ እንዲከላከሉ ሁልጊዜም ጥሪ እናቀርባለን። ከ2010 ጀምሮ እየተደረገ ወይንም እየተተገበረ ያለ የማክሮ ኢኮኖሚክ ሪፎርም አለ። ይሄ ጉዳይ እንግዲህ በውስጡ በጣም ዝርዝር ጉዳዮችን የያዘ ነው። እንደሚታወቀው የብድር ጉዳይን በተመለከተ፣ የውጭ ምንዛሬን በተመለከተ፣ ፊስካል ወይንም አመታዊ የበጀት ሁኔታዎቻችንን በተመለከተ፣ የሀገሪቱን የገቢ ሁኔታ የማሻሻልና የማሳደግን በተመለከተ፣ የብድር የውጭ ሀገር ብድሮችን የተለያዩ እንግዲህ አይነት ብድሮች አሉ፣ እነሱን በተመለከተ ምን አይነት ስራዎች መሰራት እንዳለበት፣ ምን አይነት ስራዎች ሲሰሩ እንደነበረም በዝርዝር የተነጋገርንበት ፕሮግራም ነው የነበረው ማለት ነው። ተመልሰናል የተከበራችሁ ተመልካቾቻችን፣ ቆይታ ያደረግን ያለነው በሰሞነኛ ዝግጅታችን ነው። አሁን ያነሳን ያለነው ርዕሰ ጉዳይ ደግሞ በኢትዮጵያ የተፎካካሪ ፖለቲካ ፓርቲዎች በሀገር ጉዳይ ላይ በሀገር መሰረታዊ ጉዳዮች ላይ ከሚያስተዳድረው ፓርቲ ጋር በምን ሁኔታ እየሰሩ ነው የሚለው ነው ያነሳን ያለነው። እንግዲህ የፖለቲካ ፓርቲዎች ከመፎካከር በተጨማሪ መተባበርም አለባቸው አይደለ? በወሳኝ ሀገራዊ ጉዳዮች ላይ የመወሰን ማንዴት ሁሉ ሊኖራቸው ይገባል። እንደዚህ የሆነ ይሆናል እንደዚህ የሆነ ይሆናል ከሚለው መጠቋቋምና መፎካከር አንዱ አጀንዳቸው ስለሆነ አንዳቸው በአንዳቸው ላይ የሆነ ነገር ለማግኘት ከሚያደርጉት ፉክክር በተጨማሪ ተጠያቂነትም አለባቸው የፖለቲካ ፓርቲ ከሆኑ ማለት ነው ነገ በሚሆነው ነገር ላይ። ስለዚህ አሁን ላይ በመሰረታዊ ጉዳዮች ላይ ለመወሰን አንደኛ የሚያስተዳድረው መንግስት ይሄን ማንዴት እንዲሰጣቸው የማድረግ መብት አላቸው። ይሄን ማድረግ አለባቸው መወያየትና የመወሰን ማንዴቱን ማግኘት መቻል አለባቸው ማለት ነው። በተለይ ባለፈው 3 አመት ጀምሮ በእርግጥ የተፎካካሪ ፓርቲ አባላት በመንግስት መዋቅር ውስጥ ገብተው
ተቋማትን እያስተዳደሩ ነው። ስለዚህ በዚህ ጉዳይ ላይ ያላችሁ እንትንም ለፖለቲካ ለመምዳችንን ጥሩ አድርጎታል ብዬ አስባለሁ። ነገር ግን ስልጣን ሲይዙ ምናልባት ይሄንን ደግሞ በህዝብ ጥቅም ላይ በሀገር መሰረታዊ ጉዳዮች ላይ ያላችሁን እንትን ደግሞ መርሳት የለባችሁም ማለት ነው። አዎ የፖለቲካ ፓርቲ ስትሆኝ በሀገር ላይ ወይም ለሀገር የምታሳዩ ፍላጎት የምታንጸባርቂው አቋም ትልቁ ሚና ይጫወታል። ምክንያቱም እንግዲህ በሀገር ውስጥ ፍቃድ ወስደሽ የፖለቲካ ፓርቲ አባል ነኝ እስካልሽ ድረስ በዚያን ውስጥ ለሀገር ውስጥ የምታስጠብቂው የምታራምጂው አቋም ለሀገርሽ እድገት በተለይ የሀገር ሉዓላዊነት፣ የሀገር አንድነት፣ የሀገር ኢኮኖሚያዊ እድገት በሚወስኑ ጉዳዮች ላይ የምታንጸባርቂው ሀሳብ ነው ማንነትሽን የሚገዘውና በእርግጥም ለሀገር ተቆርቋሪ መሆንሽ፣ ለሀገርሽ ያለሽን ነጻ እድል የምትወስኝ ሰው መሆንሽን የሚታወቀው እዛ ቦታ ላይ የምታንጸባርቂው ሀሳብ ነው። እንደ ሀገር በተለይ አሁን ኢትዮጵያ በምስራቅ አፍሪካ ሀገር የምትገኝ በጣም ለመልማት የምትጠር ሀገር ነች እና ይችና ሀገር በተለይ ሁሉም የፖለቲካ ፓርቲዎች ላይ በሀገራዊ ልማት ላይ ልክ ቀደም ሲል ስናነሳ እንደነበረው ታላቁ ህዳሴ ግድብ እናስታውሳለን። ሁሉንም ከዳር እስከ ዳር ከህዝቡ ከትንሽ እስከ ትልቅ ድረስ ከፖለቲካ ፓርቲ በማንኛውም ልዩነት ሳይኖር እንደተደረገው አንድነት ወደፊቱም በሚመጡ የጂኦፖለቲካል የሀገራዊ አንድነት ላይ ልክ እንደ አባይ ግድብ ሁሉ የምናሳየው አንድነት በጣም ትልቅ የሀገራችን እጣ ፈንታ ይወስነዋል። ይሄ ጉዳይ በተለይ የብሔራዊ ጥቅምን የሚጠብቅ ነገር፣ ሉዓላዊነትን የሚጠብቅ ጉዳይ ነው። ከዛ ባለፈ የልማት ጥያቄ ቀጣይ የሚመጡ የልማት ጥያቄዎችን ማብረሽ እንደ ፖለቲካ ፓርቲ ማንጸባረቅ፣ መነጋገር፣ መወያየት የሚጠበቁ ተግባሮች ናቸው እና እዛ ቦታ ላይ የምናሳያቸው አቋሞች የእያንዳንዳችን ህልውና የሚፈትሹ ጉዳዮች ናቸው እንደ ፖለቲካ ፓርቲ እና በተለይ የሚከናወኑ የግንባታ ሂደቶችን የፖለቲካ ፓርቲዎች እንደዚህ በጋራ አቋም ማሳየታቸው ደግሞ ይበልጥ ለዜጎቹም ትልቅ እፎይታ የሚሰጥ የበለጠ የራስ መተማመን የሚፈጥር ጉዳይ ነው። መልካም። የተከበራችሁ ተመልካቾቻችን፣ ከመሸጋገሪያ በኋላ ወደ ሶስተኛው ርዕሰ ጉዳያችን ከማለፋችን በፊት ማለት ነው አፍታ ውስደን ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ የአሚኮ ሰሞንኛ ነው እየተከታተላችሁ የምትገኙት። ማህደር፣ እንግዲህ ወደ ሶስተኛው ርዕሰ ጉዳያችን ልናልፍ ነው። የመካከለኛው ምስራቅ ጉዳይ በስፋት እናነሳለን። አዎ፣ እንግዲህ ኦክቶበር 7 ባለፈው አመት የተጀመረው አሁን ላይ ቆይታውን በተለይ ደግሞ ሰፊውን ጊዜ በጋዛ ውስጥ የነበረው ጦርነት ማለት ነው፣ የእስራኤል ሐማስ ጦርነት የሐማስ ታጣቂዎች ወደ እስራኤል ባደረጉት ጥቃት የተጀመረው ኦክቶበር 7 ላይ ማለት ነው። አሁን እንግዲህ የመካከለኛው ምስራቅ ከፍተኛ ውጥረት ምክንያት ሆኗል። አንድ አመቱን ሙሉ ይፈራ ከነበረባቸው ነገሮች አንዱ ምናልባት ቀጠናዊ ሆኖ የማደግ እድል ይኖረዋል የሚለው ነበረ። አሁን ከሰሞኑ ቀጠናዊ የመሆኑ ነገር በይፋ ወጥቶ እንግዲህ ሮኬቶች፣ ሚሳኤሎች እየተለዋወጡ ይገኛሉ ማለት ነው። በስፋት እንግዲህ የመንግስታቱ ድርጅት የድርጅቱ መርማሪ ኮሚሽን ከሰሞኑ ያወጣቸው ሪፖርቶች አሉ። በተለይ ከዚህ ጋር ተያይዞ የእስራኤልና የፍልስጤማውያን ጉዳይ እጅግ በጣም አነጋጋሪ የሆነ ጉዳይ ነው። ጥቅምት 7 እንግዲህ አንድ አመት ያስቆጠረው የጋዛና የእስራኤል ግጭት ቀጠናውን እያሰፋ ወደ ሊባኖስ፣ እንዲሁም ወደ ቤሩት፣ ወደ ሶሪያ እንዲሁም አሁን ደግሞ ወደ ኢራን ሊገባ ነው። እንግዲህ በስፋት እስካሁን በተካሄዱ ግጭቶች ያወደመውን እንኳን ማየት ብንችል በእስራኤልና በሐማስ መካከል በእስራኤል የአየር ድብደባ ዘመቻ እንዲሁም ደግሞ እስራኤላውያን ጥቅምት 7ን ምክንያት ተደርጎ እዛ አካባቢ የታገቱ ዜጎቿን ለማስለቀቅ ከፍተኛ ትንቅንቅ ላይ ነው የሚገኙት። እስራኤልም አቋሟን አክርራለች። ሌሎችም ጎረቤት ሀገራትም እንግዲህ ሐማስን በዛም በየቦታው እየተሽለኮለኮና እየተደበቀ የሌሎቹ ንጹሐንን ዜጎችም ህይወት በጣም እየቀጠፈ ነው የሚገኘውና ወደ 42,000 በላይ ፍልስጤማውያን ለህልፈት ተዳርገዋል። ከዛ ውጭ ደግሞ ወደ 100,000 በላይ ዜጎች እንግዲህ የቆሰሉም የጠፉም ሰዎች እንግዲህ ፍልስጤማውያን 100,000 ህዝብ፣ ከዛ ባለፈ እንግዲህ ወደ 2,000,000 ፍልስጤማውያን ከቀያቸው የተፈናቀሉ ዜጎችን እናገኛለንና ይህን ሁሉ ውድመት ካደረሰ በኋላ ነው እንግዲህ ወደ ሊባኖስም ወደ ቤይሩትም እየተዛመተ ከፍተኛ የአየር ድብደባውም ቀጥሎ
የእስራኤል ታጋቾችም ሳይለቀቁ ያለም የፖለቲካ ሽኩቻም እየሰፋ መጥቶ ከሰሞኑ ጭራሽ ወደ ኢራን እንግዲህ ኒውክሌር ባጭር ጊዜ ውስጥ ሊኖራት ይችላል ተብሎ ወደሚታማባት ሀገር የኒውክሌር ጣቢያዎቿንም እስከ መምታት የደረሰ ወደ ዛቻ ውስጥ እየገቡ ነው እነዚህ ሀገሮችና የሚያስፈራው የመካከለኛው ምስራቅ የጂኦፖለቲካል እንቅስቃሴ ከፍተኛ እየሆነ ነው። ያው እንግዲህ እንዳልከው ከ42000 በላይ ዜጎች በጋዛ ህይወታቸውን ያጡበት በርካቶች በመጠለያ ጣቢያዎች የሚገኙበትና አስቸኳይ ጊዜ እርዳታ ይፈልጋሉ የሚባልበት በጋዛ ውስጥ ካለ መሰረተ ልማት 66% ወድሟል የሚባልበት ጦርነት ይህን ውድመት ያደረሰ ጦርነት አሁን እንግዲህ ሀገራትን እየጨመረ እንዲሁም ደግሞ አቅጣጫውንም እያሰፋ እስራኤል እንግዲህ በሰሜንም በደቡብም ነው ጦርነት እየገጠመች ያለችው ማለት ነው። ነገር ግን መነሻው እንደሚባለው እንደሚታወቀው በትክክል እንደሚታወቀው የሐማስ ታጣቂዎች ወደ እስራኤል ያደረጉት ጥቃት ነው ማለት ነው። እስራኤል ከዚህ ጥቃት በኋላ እንግዲህ የሐማስ ታጣቂ ቡድን አጠፋለሁ ነው የመጨረሻ እንትና በተደጋጋሚ በተለያዩ የዓለም መድረኮች የተኩስ አቁም ስምምነቶች ተሞክረዋል። ነገር ግን ከሁለቱም የሚነሱ ቅድመ ሁኔታዎች በዚህ ባል መግባባት ባለመቻል እስካሁን ጦርነቱ ቀጥሏል ማለት ነው። ከመቀጠልም ባለፈ እንግዲህ በሊባኖስ አሁን ላይ ስጋት ያልሆነ የሊባኖስ አካባቢ የለም ተብሎ እየተዘገበ ሁላ ነው ያለው እየደረሰ ያለው ውድመት ማለት ነው። ነገር ግን ቤንያሚን ነታንያሁ የእስራኤል ጠቅላይ ሚኒስትር ፍልስጤማውያንን በአገራቸው ያለን የሂዝቦላ ታጣቂ ቡድን ወይም ደግሞ የሂዝቦላን ኃይል አሳልፈው እንዲሰጡና ከሊባኖስ ሀገር ውጪ እንዲሆን ወይም ደግሞ ፓወር እንዳይኖረው በማድረግ ራሳቸውን ከጥቃት ነጻ እንዲያደርጉ ጥሪ አቀርበው ነበረ ባለፈው ማለት ነው። ምክንያቱም ከሊባኖስም ሆነ ከኢራን ጋር ዋነኛው ትስስሩ የሂዝቦላ ታጣቂ ቡድን ስለሆነ ማለት ነው። ነገር ግን ወደ ኢራን ደግሞ ስንሄድ የኢራን መንግስት በራሱ ሂዝቦላ ታጣቂ ቡድን አላይ ከመሆን ወይም ደግሞ ተባባሪ ከመሆን በተጨማሪ 200 የሚደርሱ እንትኖችን ጥቃቶችን ወደ እስራኤል ባለፈው ማድረሱ መተኩሱ ይታወቃል። ነገር ግን ምንም እንኳን እስራኤል ምንም አይነት ጉዳት አልደረሰብኝም ብትልም ወይም ምንም አይነት የኢንፍራስትራክቸር ውድመትም አላደረሱም እነዚህ ጥቃቶች ብትልም፣ ነገር ግን አንድ ወታደር መሞቱን እንዲሁም ደግሞ የተመታ የእስራኤል ኢንፍራስትራክቸር ቦታ መኖሩንም ሲያነሱ ነበረ። እንደዚህ አይነት መረጃዎች የወጡባቸው የዜና ሽፋኖችም ነበሩ። ነገር ግን እስራኤል እስካሁን ምንም አይነት ጥቃት በተደረጉ ምቶች እንዳልደረሰባት አሳውቃለች። አሁን ሌላ ተጠባቂው ነገር ደግሞ ከኢራን ከዚህ ምት በኋላ የእስራኤል ነው ማለት ነው። በጣም እያነጋገረ ይገኛል። አንዳንዶቹ ምናልባት ቀናት መሄዳቸው ትንሽ የመብረድ እድል ይሰጠዋል ይላሉ። አንዳንዶቹ ደግሞ እስራኤል በደንብ አስባበት ጥቃት ስለምታደርግ ነው እና ምናልባትም የቀናት መሄድ በጣም የከፋ ጥቃት ልታደርግ እንደምትችል ማሳያ ነው እያሉ ይገኛሉ። እንግዲህ እስራኤል የማናየው በእጃችን መዳፍ ውስጥ ሆኖ የማናየው የኢራን ቦታ የለም ነው የምትለው። ኢራን ደግሞ መምታት የማልችለው የእስራኤል ምንም አይነት ቤዝ የለም እያለች ነው እና በዚህ ፉክክር ውስጥ ነው የሚገኘው ማለት ነው። አዎ፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእያንዳንዱ ሀገር ውስጥ መግባት እንችላለን የሚል ንግግር ማድረጋቸውን እናስታውሳለን። ከዚህ በፊት ነው በተለይ በኢራን ይደግፋሉ የሚባሉት የፊሊስጤም፣ የሊባኖስ፣ የሶሪያ፣ የየመን፣ የኢራቅ ታጣቂዎችን በተለይ ትደግፋለች ብላ ነው እንግዲህ እስራኤል አጥብቃ የምትኮን ነው። እና እንግዲህ እስካሁን እስራኤል በአሜሪካ ትደግፋለች። እስካሁን አሜሪካ 17.9 ቢሊዮን ዶላር የሚገመት ጦር መሳሪያ ለእስራኤል ድጋፍ አድርጋለች። እና ከሰሞኑ በተለይ በኢራን ላይ ስለሚወሰደው እርምጃ በእርግጥም አስፈሪ እንደሚሆን ከወዲሁ በሞሳድ አማካኝነት የሚደረገው ጥቃት ወይም የሚደረገው አጸፋ ምላሽ የከፋ ሊሆን ይችላል የሚል የአሜሪካ ፖለቲከኞችም ጭምር ይሄ ቦታ መመታት አለበት፣ እዚህ ቦታ ላይ መመታት አለበት የሚል የራሳቸውን ንድፍ እስከ ማውጣት ደረጃ ደርሰው በእርግጥ ኢራን አጸፋዊ ምላሽ እንደምትሰጥም እስራኤል ይፋ ባታደርግም መቼ እንዴት የሚለውን ነገር ይፋ ባታደርግም እንደሚሰጥ ግን የፖለቲካ ተንታኞችና በተለይ የጦር ጠበብቶች እየተናገሩ ነው የሚገኙት። ከዚህ ጋር ተያይዞ የሩሲያ አቋም ከሰሞኑ ይፋ አድርጋለች። እንግዲህ በተባበሩት መንግስታት ድርጅት መርማሪ ኮሚሽን እዛ አካባቢ እስራኤል ንጹሃንን እየገደለች ነው፣ የምትወስደው እርምጃም የዓለም አቀፍ የጦር ወንጀለኞችን እስከ መጠየቅ፣ የታሰሩ ፍልስጤማውያን አያያዝ ጉዳይ፣ የእስራኤል የጋዛ የጤና ተቋማትን የመታችበት ሁኔታና ሌሎችም ጉዳዮች እንደ ጦር ወንጀል የሚቆጠር ነው የሚል መርማሪ ኮሚሽኑ ይፋ ያደረገው ሪፖርት ነበረና በዛን ወቅት እንግዲህ ሩሲያ የገለጸችው ነገር
በአሜሪካና በእስራኤል ግትርነት ምክንያት የጋዛ ጦርነት ሊራዘም ችሏል ይሄ ነገር መሆን የለበትም የሚል ሐሳብ አንጸባርቃለችና እዛ አካባቢ ያለው የእስራኤልና የዚህ አካባቢ በተለይ መካከለኛው ምስራቅን ጦርነት ሊወስን የሚችል ጉዳዮች ተሳታፊ አካላትንም ጭምር ወደ ንግግር እንዲመጡ ወደ ውይይት እንዲመጡ በሰላማዊ መንገድ ንጹሃን ሞት እንዲያበቃ ጥሪ የተደረገበት ሁኔታ እናገኛለን። በርካታ ተንታኞችም እንግዲህ እስራኤል የኢራን የባሊስቲክ ሚሳኤል ቀደም ሲያንች እንዳነሳችሁ ማምረቻ ጣቢያዎችም እንዲሁም ያየር መቃወሚያዎችንም እንዲሁም የቴህራን የኒውክሌር ጣቢያዎችን ጭምር ልታወድም እንደምትችል ነው እንግዲህ ትንበያዎች እየተነገሩ ያሉት። አዎ እንግዲህ ከ30 አመታት በላይ ህዝቡላህን ከመሩት ከመሪያቸው ሞትን በኋላ እንግዲህ በእስራኤል የወደብ ከተማ የምትባለውን ሃይፋ እዛ አካባቢ 100 የሚደርሱ ሚሳኤሎችን ማስወንጨፉን ህዝቡላህ ከሰሞኑ ሰምተናል ካንድ ቀን በፊት ማለት ነው። ውጥረቱ እንደቀጠለ ነው። ነገር ግን ያን ቀጠና ስታስብ በጣም ከባዱ የሚሆነው እስራኤል በኢራን ልክ የምትፈራው ሀገር የለም፣ ኢራንም በእስራኤል ልክ የምትፈራው ሀገር የለም። የሁለቱ ሀያላን ጦርነት ተጀምሯል ማለት ነው። ሀያልነትን በህዝብ ቁጥር ከለካኸው እስራኤል የኢራንን 1/10 ቁጥር ያላት ሀገር ነች። ነገር ግን ሁለቱን ሀገራት ከጦርነት አንጻር ስታነሳ ደግሞ ተንታኞች የእስራኤልን የማሸነፍ እድል ከፍ እንደሚል ያነሳሉ። እንደምታውቀው ኢራንና እስራኤል ቦርደር ወይም መሬት የሚዋሰኑ ሀገራት አይደሉም። በመካከል ሲሪያ አለች፣ ኢራቅ አለች፣ ጆርዳን ሀገራትን አልፈው ነው ማለት ነው። ስለዚህ ይሄ ጦርነት በፊት ለፊት ጦርነት የመሆን እድል ስለሌለው የአየር ላይ ጥቃቶች ስለሆነ ወይም ደግሞ የአየር ላይ ጦርነት ስለሚሆን በዚህ ደግሞ እንደዚህ አይነት መሳሪያዎችን በመታጠቅ የእስራኤል እድል በጣም ከፍ ያለ ስለሆነ ምናልባትም ይህ የሚፈራው ጉዳይ በእስራኤል ሀያልነት ምናልባት የመጠናቀቅ እድል ይኖረው ይሆን የሚሉም ተንታኞች አሉ። ነገር ግን አስፈሪውና ከባዱ የሚባለው የጦርነት ሁኔታ መጀመሩን እያሳየ ምን እናስታውሳለን። በተለይ ኢራን ከሰሞኑ የሰጠችው ያወጣችው መግለጫ ነበረ፣ በተለይ በውጭ ጉዳይ ሚኒስትሩ በኩል ማለት ነው። ጎረቤት ሀገሮቿን ለእስራኤል የአየር በር እንዳትከፍቱ የሚል ማስጠንቀቂያም ሰጥታለች። ወደፊት የምናየው ይሆናል። ካለን ሰዓት አንጻር ማህደር እንግዲህ ሀሳቦችን ልናጠቃልን ነው። የተከበራችሁ ተመልካቾቻችን ወደ እናንተ ሲደርስ የቆየው የሰሞኑኛ የቀጥታ ዝግጅታችን ነበረ። በድጋሜ ለምታዩት ደግሞ አሁን ላይ ቀጥታ እያልን እየተናገርን ያለ ነው በቀጥታ ስንነጋገር በነበረው ጊዜ ነው ማለት ነው። ማህደር ብርሌውና የካስ ማስረሻ አብረናችሁ ቆይተናል። አብራችሁን ስለነበራችሁ እጅግ እናመሰግናለን። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ እንመኝላችኋለን።